አሁን የምንገኘው ኦፊስ 365 SharePoint communication site ላይ ነን communication site ላይ እንዴት ቅድም ሎጎን ቀይራለን የሚለው አሳይቻችኋለሁ አሁን ደግሞ ዴታ አርገን ነው እዚህ ፒክቸሮችን የተለያየ ሴክሽኖችን እንጨምራለን ነው ስለዚህ ሴክሽኖችን ለመጨመር እዚህ ጋር ማውዝ በመናስቀምጥበት ጊዜ add new way parts in the column ይላል ስለዚህ እዚች ጋር add ለማድረግ ፈለኩኝ ስለዚህ እዚህ ጋር ምን አይነት ፓርት ነው መጨመር ብቻለው የሚለው ነገር ይጠይቃል ቴክስት ሊሆን ቴክስት ነው ኢሜጅ ከሆነ ኢሜጅ ነው ስለዚህ እዚህ ጋር ሌላ ፓርትም ከሆነ ሰርች ማድረግ ይችላል አሁን ኢሜጅ ስለሚፈልግ ኦኬ ኢሜጅ ነው ያልኩት ስለዚህ ኢሜጅ from link አልኩኝ ስለዚህ እዚህ ጋር ሊንክ ካለ ከዚህ ጋር ሊንክ ጨምራለሁ ከኮምፒውተር አፕሎድ ማድረግ ከፈለኩኝ ከኮምፒውተር እዚህ ጋር መርጬ ኮምፒውተር ላይ ያለውን መረጃ ማስቀመጥ ፈልጋለሁ ከዚህ SharePoint ሳይትም ከሆነ ከዶክመንት ላይብረሪ ማስገባት ይችላል ሌላ ደግሞ OneDrive ላይ ያለው ኢሜጅ ካለ OneDrive ስለዚህ ነገር ሌላ ጊዜ እናወራለን አሁን ዌብ ሰርች የሚለውን እንምረጥና ስለዚህ እዚህ ጋር ለምሳሌ ኢትዮጵያ ወይ ብዬ ሰርች ላድርግ በኢትዮጵያ የሚመጣው እነዚህ ናቹራል በጣም ቢዩቲፉል የሆኑት ሳይቶችን ይሄንን ጨመርኩኝ ሌላም ለምሳሌ መጨመር ከፈለኩኝ እዚህ ጋር ይሄን ጨመርኩኝ ወታች መጥቼ ሌላ ካስፈለገ እዚህ ጋር ያለው ሰዎችን መጨመር ይችላል የሚፈልገውን ፓርቶችን መጨመር ይችላል ማለት ነው ስለዚህ አሁን ብዙ ኢሜጆችን እዚህ ጋር አካተትኩኝ እዚህ ጋር ስለ ኢትዮጵያ እስካሁን ድረስ እንግዲህ እዚህ ጋር ያለው ነገሮችን እዚህ ጋር መርጬ በተለያየ ጊዜም ማስገባት ይችላል ይሄንን ለምሳሌ እስቲ ላስገባና ኦፕን ሊበል ኦኬ ኦፕን ላልኩኝ ስለዚህ እዚህ ጋር የተለያየ ፓርቶችን እዚህ ጋር እንግዲህ እዚህ ያሳየኛል የዚህ ፓርት የጅማ እዚች ጋር ኤዲት ሊበልና ወታች እዚች ጋር ኤዲት ሊበል እዚች ጋር ኤዲት ልስል እንግዲህ የዚች ላይ አውት የዚህ ፓርት ላይ አውት ያሳያል ማለት ነው እዚች ጋር ኤዲት የሚለውን ክሊክ ስናደርግ የውስጠኛው ኤዲት ስናደርግ ፒክቸር ነው እዚህኛው ኤዲት ሲያደርግ ደግሞ የተለያየ ፓርቶችን ስለዚህ 3 ኮሎሙን ያለውን አድርግልኝ አልኩኝ ኦኬ ስለዚህ 3 ኮሎሙን ያለው ነገር ያደርግልኛል ማለት ነው ስለዚህ 2 ኮሎሙን ከሆነም 2 ኮሎሙን 3 ኮሎሙን ከሆነ አንድ ሳይት ለምሳሌ በግራና በጎን እንዲሆን ከፈለግን እንደዚህ ነው ሌላ ደግሞ ባክግራውንድ የዚህ ፒክቸር ባክግራውንድ የተለያየ ባክግራውንድ መምረጥ እንችላለን ለምሳሌ የዚህ ባክግራውንድ ይሄንን ካስተም ባክግራውንድ መምረጥ ይችላል ማለት ነው ኦኬ ስለዚህ አሁን ፒክቸሩን ሚኒማይዝ አደረገልኝ ማለት ነው ስለዚህ ይሄን እዚህ ላይ ፒክቸር አስቀመጥኩኝ በዚህ ፓርት ላይ ምን ላስቀምጥ እዚህ ጋር ለምሳሌ ሊንኮችን ሊጨምር ሊንክስ ለምሳሌ ኩዊክ ሊንክ ብዬ ኩዊክ ሊንክ እዚህ ጋር መጨመር ፈልጋለሁ እዚህ ጋር ለምሳሌ አድ ሊንክ ብዬ እዚህ ጋር ሊንኮችን የተለያየ ሊንኮችን ለምሳሌ ኮሙኒኬሽን ኢቨንት ይሄንን ጀስት ለምሳሌ ሊንኮችን ለመጨመር ያክል ነው እዚህ ጋር ያለው ሊንክ እዚህ ጋር ያለው አልተርኔቲቭ ቴክስት ካለ አልተርኔቲቭ ቴክስት አደርጋለሁ ከዛ ኢቨንቱን ለምሳሌ ለመቀየር ከፈለኩኝ የራሴን ዲፎልት የሆነ ሊንክ ለምሳሌ መጨመር ከፈለኩኝ ለምሳሌ www ብዬ እዚህ ጋር google.com የሚል ሊንክ ለምሳሌ እንዲገባልኝ ፈልጋለሁ ካልኩኝ ይሄንን google.com የሚለውን ይሰጥልኛል ማለት ነው ኦኬ ሶ የተለያየ ሊንኮችን በዚህ መልክ እየጨመርኩ ሄዳለሁ በዚህ መልክ ሌላ ዌብ ፓርቶችን ለምሳሌ አሁን ከዚህ ቀጥሎ ደግሞ ትንሽ ፒክቸር ነገር መጨመር ፈልጊያለሁ ጂማ ዩኒቨርሲቲ ይሄንን ማስገባት ፈለኩኝ እዚህ ጋር ያስገባልኛል ማለት ነው ስለዚህ ሶስተኛ ፓርት ላይ ምንድነው የምጨምረው ሞር ቴክስት ከሆነ ደግሞ ቴክስት ለምሳሌ እዚህ ጋር መጥቼ ጂማ ዩኒቨርሲቲ የሚለው እንግዲህ ኮፒራይት something
እኔ ኦል ብዬ ሄድኩኝ እዚህ ጋር ስለ ወልደን ዩኒቨርሲቲ ጂማ ዩኒቨርሲቲ ይሄንን ለምሳሌ ወይ ባር ቴክስት ኮፒ ላርግና ጊዜ ለመቆጠብ የቱጋኑ እዚህ ጋር ለምሳሌ ቴክስቱን ጻፍኩኝ ስለዚህ ይሄንን ለምሳሌ ጄዩ የሚለውን ለምሳሌ ቦልድ ላርግና ለምሳሌ ቦልድ አርጌ ቴክስት ፎርማቱን ሄዲንግ 1 ማድረግ እችላለሁ ቴክስት በትልቁ መጻፍ እችላለሁ ከፈለኩኝ ሄዲንግ 2 ሄዲንግ 3 እያልኩ መቀጠል እችላለሁ በሚመቸኝ መልክ ማለት ነው እንደዚህ አርጌ ማስገባት እችላለሁ ከዚህ በኋላ ያለውን ሌላ ፓርቶች ለምሳሌ ማስገባት embedded text የተለያየ ነገሮች አሉ እንግዲህ እነዚህ ነገሮችን ለብቻ ዲስከስ እናደርጋለን ፒክቸር አሁን ለምሳሌ ላስገባ እዚህ ጋር ዌብ ሰርች ላርግ ዌብ ሰርች ሲያደርግ እዚህ ጋር ለምሳሌ ጂማ ዩኒቨርሲቲ አልኩኝ ኦኬ ይመጣ ስለዚህ እዚህ ጋር ያለው ለምሳሌ ጂማ ዩኒቨርሲቲ ያሉ አንዳንድ ፒክቸሮችን ለምሳሌ አስገባውኝ ይሄንን አስገባው አፕሎድ አድርኩኝ ስለዚህ እዚህ ጋር አስገባልኝ እዚህ ጋርም ኢንተራክቲቭ በጣም ደስ የሚል እንዲሆን ከፈለኩኝ ደግሞ ተጨማሪ ፒክቸር ብዬ እዚህ ጋር ያለው የሎጎን ለምሳሌ ላስገባ ሞር ሎጎ ጎልቶ እንዲታይ አስገባውኝ ስለዚህ በጣም ደስ የሚል ነገር ነው ይሄንን አስገባውኝ ስለዚህ ኢንተርፌሱን በዚህ መልክ እንደዚህ በጣም ቆንጆ ሆኖ እንዲታይ ማድረግ እንችላለን በሚቀጥለው ደግሞ እንዴት ቴሞችን እንደምንቀይር አሳያችኋለሁ